ጓደኛ ማቾች ናቸው ሁለቱም ተመሳሳይ ጥያቄ አምላካቸውን ጠይቀውታል እግዚአብሔር ግን እንዲህ አደረገ ለአንደኛው የጠየቀውን ሰጠው ለአንደኛው ደግሞ የጠየቀውን ከለከለው እና የተከለከለው ክርስቲያናዊ ሰው እግዚአብሔርን ጠየቀው ጌታ ሆይ የጠየቅነ ተመሳሳይ ጥያቄ ነው አቋማችንም አንድ ነው ግን ለወንድሜ ሰጠኸው ለኔ ደግሞ ከለከልከኝ ይህ የሆነው ለምንድን ነው ብሎ ጠየቀው እናም አባታችን እግዚአብሔር መልስ ሰጠው ምን የሚል መልስ ልጄ ሆይ ለሱ በከለክለው ይጠፋብኛል አንተን ደግሞ በሰጥህ ምን ትሆንብኛለህ ትጠፋብኛለህ ላንተ የከለከልኩት እንዳትጠፋብኝ ብዬ ነው ለሱ ደግሞ ይሰጠውት በከለክለው ይጠፋብኛል ብዬ ነው እናም ለሁለቱም መስጠትንም ማዘግየትንም እግዚአብሔር የሚያደርገው ለሁለቱም ጥቅም ሲል ነው ወገኖቼ እግዚአብሔር በጊዜው ጠይቃችሁት አሁን የሰጣችሁ ካልሆነ እንዳንጠፋበት ብሎ ነው ወገኖቼ እግዚአብሔር ከፊቱ ከምንጠፋ ፊቱን ከምናጣ ምንም ነገር ባይሰጠን ስለሚሻል ለዛ ነው የምንጠብቀው ወገኖቼ እኛ የምንጠቀመውና እኛ የምንጠቀመው መቼ እንደሆነ የሚያውቀው አምላካችንና አባታችን እሱ ብቻ ስለሆነ ነው መቼ ቢሰጠን እንደምንጠቀምበት መቼ ቢያደርገው እንደሚጠቅመን የሚያውቀው አንተ አባታችን ነህና ጌታ ሆይ አናጣድፍህ አላጣድፍህ በትዕግስት ጠብቀሃለሁ እንጂ ለምን ታጣድፈዋለህ የሚጠቅምህና የምትጠቅመው መቼ እንደሆነ ስለሚያውቅ በትዕግስት ዝም ብለህ ጠብቀው ማመን ማለት መጠበቅም ጭምር ነው መጣደፍ አይደለም መጠበቅ እየሞትኩ የታለሱ ብላችሁ ምትጉረመረሙት ኖሩ ይሆን አሁንና ለምን ትሉታላችሁ ለምን ካላንደር ታወጡለታላችሁ ለምን ስኬጁል ታነጥፉለታላችሁ ለምን ታጣድፉታላችሁ ለምን እጁን እየመራችሁ እጁን ይዛችሁ እየመራችሁ ልታሳዩ ትሞክራላችሁ ስትታመሙ ወይም ስትቀበሩ ሊመጣ ይችላል ለቀብር ስትሄዱ ወይም ቀብር ሆኖ ተቀብራችሁ አንድ ቀን አይደለም አራት ቀን ሲሆነው ሊመጣ ይችላል መቼ እንደምትመጣ የምታውቀው አንተ ነህና በኔ ካላንደር አላጣደፈህም በሉት እጠብቀሃለሁ በሉት አልወተውትህም ተጋሰሃለሁ